ቻችን ከኢትዮጵያ ሳተላይት ቴሌቪዥን የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። በኢትዮጵያ ወህኒ ቤቶች ውስጥ የሚገኙ ፖለቲከኞችን ለመፍታት በኢሃዲግ ስራ አስፈጻሚ የደረሰውን ስምምነት ተከትሎ እስረኞችን ለመልቀቅ ዝግጅት በመደረግ ላይ መሆኑን ለስርዓቱ ቅርበት ያላቸው መገናኛ ብዙሃን ዘገቡ። አንዳንድ የውሃት ደጋፊዎች እስረኞችን ለመፍታት የደረሰው ስምምነት በመቃወም ላይ መሆናቸው ሰምተናል። የውሃት መሪዎችም የተወሰኑ የፖለቲካ እስረኞች እንዳይፈቱ በመከላከል ላይ መሆናቸውን ምንጮች ገልጸዋል። ዝርዝራለን ኢየሩሳሌም ተክለ ጻድቅ። የኢህአዴግ ስራ አስፈጻሚ ኮሚቴ ለ18 ቀናት ያህል ባደረገው ስብሰባ እንደተወሰነ የተገለጸው እስረኞችን የመፍታት እርምጃ በዓለም አቀፍ የሰብአዊ መብት ተቋማት ጭምር ድጋፍ ያገኘ ቢሆንም አፈጻጸሙ ግን ከወዲሁ ሳንካ እንደገጠመው በመገለጽ ላይ ነው። የህዝባዊ ወያኔ ሓርነት ትግራይ መሪዎች በተለይም የብሔራዊ መረጃና ደህንነት ኃላፊው አቶ ጌታቸው አሰፋ ኮሎኔል ደመቀ ዘውዱን ጨምሮ የተወሰኑ እስረኞች እንዳይፈቱ በመከላከል ላይ መሆናቸው ታውቋል። የብአዴን መሪዎች ደግሞ ኮሎኔል ደመቀን አለመፍታት ችግሩን እንደሚያባብስና እንደሚያወሳስብ በማሳሰብ ሰብላይ መሆናቸውንም የቅርብ ምንጮች ገልጿል። በቀድሞ የዋታ ባል በአቶ አማራ ረጋይ ባለቤትነት ስር ያለው ሪፖርተር እስረኞቹን እስከ ነገ ታህሳስ 28 2010 ለመፍታት እንቅስቃሴ መጀመሩን ይፋ አድርጓል። የሆኒ ቤት ኃላፊዎች የተፈረደባቸውን እስረኞች ዝርዝር እንዲያቀርቡ አቃቢ ህግን በተመሳሳይ ክሳቸው በሂደት ላይ ያለ ግለሰቦችን ዝርዝር እንዲሰጥ መታዘዙንም ዘገባው አስፍሯል። በሌላም በኩል በዝዋይና ሸዋሮቢት የሚገኙ የፌደራል እስረኞች ከዛሬ አርብ ጀምሮ ወደ አዲስ አበባ እንዲንቀሳቀሱ መወሰኑም ተሰምቷል። የተለየ ሁኔታ ካልተፈጠረ በቀር በሚሊኒየም አዳራሽ በሚካሄደው የሙዚቃ ፕሮግራም የፍቺውና የስንብት ስነ ስርዓቱ እንደሚካሄድም ተመልክቷል። ከሚለቀቁት እስረኞች ውስጥ የተመረጡ ሰዎችን ጨምሮ ፕሬዝዳንቱ ንግግር ያደርጋሉ ተብሎ መርሃ ግብር እንደተያዘም የቅርብ ምንጮች ገልጿል። በህዝባዊ ወያኔ ሓርነት ትግራይ ደጋፊዎች ዘንድ ባለው ኩርፊያና ጫጫታ ፕሮግራሙ በታቀደው መሰረት ላይካሄድ ይችላል የሚል ጥርጣሬ አሳድሯል። የፖለቲካ እስረኞቹን ለመፍታት የተደረሰው ውሳኔ በህዝባዊ ወያኔ ሓርነት ደጋፊዎች ዘንድ የተጠበቀውን ያህል ድጋፍ አላስገኘም። ይልቁንም ተቃውሞች እየቀረቡ መሆናቸውም ተሰምቷል። አቅም የለንም ወይ ተገደን ነው ወይ መንፈታቸው የሚሉ ጥያቄዎች በህዋት ደጋፊዎች ዘንድ በመነሳት ላይ መሆናቸውም ተመልክቷል። በማህበራዊ ድረገጾች በግልጽ በተጻፉ የህዋት ደጋፊዎች መልእክት በኦሮሚያ ክልል በቅርቡ ሰላይ ናቸው ተብለው የታሰሩ የትግራይ ተወላጆችን ያልጨመረ የመፍታት ሂደት ተቀባይነት እንደማይኖረው ጽፏል። በኦሮሚያ ክልል የታሰሩና የተፈረደባቸው የትግራይ ተወላጆች ሳይፈቱ ሌሎቹን ብቻ መልቀቅ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች እንደሚያደርጉት ሁሉ ዘረኛ ውሳኔ ነው በማለት አሳስቧል። ይህ ሳይሆን እስረኞቹን ለመፍታት የሚደረገው ጥርፊያ ብሔራዊ መግባባት ከመፍጠር ይልቅ የዓለም አቀፉን የገንዘብ ተቋም ግፊት ለማስተናገድ የሚደረግ ሽር ጉድ ነው ሲሉም ተችተዋል። የዓለም አቀፉ የገንዘብ ተቋም ማኔጅሚንግ ዳይሬክተር በቅርቡ ኢትዮጵያን በጎበኙበት ወቅት የሀገሪቱ የፖለቲካ ሁኔታን አሳሳቢነት ጠቅሰው መፍትሄ እንዲገኝ ማሳሰባቸውንም መረዳት ተችሏል። የኢህአዴግ ስራ አስፈጻሚ የፖለቲካ ምህዳሩን ለማስፋት እየወሰደ ያለው እርምጃ በውጭ ግንኙነቱ ላይ ትልቅ ፋይዳ አለው ሲል የውጭ ጉዳይ ሚኒስቴር ገለጸ። የሚኒስትሩ ቃል አቀባይ እንዳለው የፖለቲካ ፓርቲ አባላት ይፈታሉ መባሉ ግን በውጭ መንግስታት ተጽዕኖ አይደለም ሲል አስተባብሏል። ልዩ ጸጋይ። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም እንዳሉት የሀገሪቱ የደህንነት ምንጭ ከውስጥ ጥንካሬ የሚመነጭ ነው። ሆኖም የፖለቲካ ምህዳሩን ለማስፋት እየተወሰደ ያለው እርምጃ ግን በውጭ ግንኙነት ላይ ትልቅ ፋይዳ አለው ብለዋል። እስረኞቹ እንዲፈቱ የተወሰነው የውጭ ሀያላን መንግስታት ተጽዕኖ በመፍጠራቸው ነው በሚል ለቀረበላቸው ጥያቄም ማስተባበያ ሰጥተዋል። በአውሮፓ ህብረት፣ በእንግሊዝና በአሜሪካ የፖለቲካ እስረኞች እንዲፈቱ ግፊት ሲደረግ መቆየቱ ይታወሳል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በኢትዮጵያ ያለውን የሰብአዊ መብት አያያዝ ክፉኛ በመኮነን መግለጫ ሲያወጡ ቆይተዋል። እናም ይህ ሁሉ ተጽዕኖ የህወሓትን አገዛዝ እስረኛ እንዲፈታ አላደረገውም ብለዋል የውጭ ጉዳይ ቃል አቀባዩ አቶ መለስ አለም። አቶ መለስ በውጭ ግንኙነት ላይ ትልቅ ፋይዳ ይኖረዋል ያሉት የኢህአዴግ መግለጫ ከምን አኳያ እንደሆነ ግን ግልጽ ማብራሪያ አልሰጡም። እሳቸው እንደሚሉት እርምጃው ሰላምና መረጋጋትን ስለሚያመጣ የውጭ ኢንቨስትመንትን ይስባል ቢሉም እስረኞቹ ግን በተጽዕኖ እንዲለቀቁ አልተወሰነም ብለዋል። በዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ክሪስቲን ላጋርድ በቅርቡ ኢትዮጵያን ሲጎበኙ በሀገሪቱ ፖለቲካዊ ቀውስ ዙሪያ መምከራቸው አይዘነጋም። በወለጋ ሻምቡ በቅርቡ ከተካሄደው ህዝባዊ ተቃውሞ ጋር በተያያዘ አፈሳ እየተካሄደ መሆኑን የኦሮሞ ፌዴራልስ ኮንግረስ አስታወቀ። ከትላንት ምሽት ጀምሮ በርካታ የሻምቡ ነዋሪዎች ታፍሰው ተወስደዋል። በተያያዘ ዜና በምዕራብ ሸዋ ሻሸመኔ አካባቢ ግጭት መፈጠሩ ታውቋል። በሐረሪ ክልል ኤረሪ ወረዳ የፌዴራል ፖሊስ አንድ አርሶ አደር መግደሉን ተከትሎ ውጥረት መንገሱን ከአካባቢው ያገኘነው መረጃ አመልክቷል። መሳይ መኮንን ዝርዝሩን አዘጋጅቶታል።
ባለፈው እሁድ በሻምቡይ የተደረገው የተቃውሞ ሰልፍ ለኢሃዲግ የቀዳሚ መግለጫ ምላሽ ተደርጎ በብዙዎች ዘንድ ተወስዷል። እሳትና ጭድ ምራል ባግኙነት እየተባለ በዋታ ግዛት ተቃውሞ የቀረበበትን ያማራና የኦሮሞ ህዝብ ወዳጅነት ወደ ሌላ ምዕራፍ መሻገሩን ለማሳየት የሻምቡ ነዋሪዎች ያማራ ጠላት የኦሮሞ ጠላት ነው የሚል መፈክር ይዘው መውጣታቸው የሚታወስ ነው። ይህ የህዝብ አንድነት ያስቆጣው የዋታ ግዛት በሻምቡ ነዋሪዎች ላይ የበቀል እርምጃ በመውሰድ ላይ መሆኑን ከኦሮሞ ፌዴራሊስት ኮንግረስ ጽፈት ቤት ያገኘነው መረጃ ያመለክታል። ከትላንት ምሽት ጀምሮ የአጋዚ ኃይል በተለይም ወጣቶች ላይ ያነጣጠረ አፈሳ ማድረጉ ተገልጿል። ምን ያህል ወጣቶች እንደታፈሱ የታወቀ ነገር የለም። በአዲስ አበባ የህወሓት አገዛዝ እስረኞችን እፈታለሁ እያለም በሌላ የአገሪቱ አካባቢ መጠነ ሰፊ አፈሳ ማካሄዱ ግራ የሚያጋባ ነው ሲሉ የኦፌኮ አመራሮች ገልጸዋል። አንዳንድ የፖለቲካ ታዛቢዎች እንደሚሉት የሻምቡ ተቃውሞም በውሃት ደጋፊዎች ዘንድ ከፍተኛ ድንጋጤን ፈጥሯል። እነለማ መገርሳን አሁንም መቆጣጠር እንችላለን በሚል ለህዋት ደጋፊዎች መልእክት ለማስተላለፍ ታስቦም በውሃት በኩል የተወሰደ እርምጃ ሊሆን ይችላል ተብሏል። በሌላ በኩል ትላንት በሐረሪ ክልል ኤረር ወረዳ በፌዴራል ፖሊስ አንድ አርሶ አደር በጥይት ተደብድበው መገደላቸው ቁጣን ቀስቅሷል። አርሶ አደሩ የተገደሉት በኡላኑላ ቀበሌ ሲሆን የፌዴራል ፖሊስ በበርካታ ጥይት ተደብድበው እንዲሞቱ ማድረጉን ከደረሰን መረጃ ለማወቅ ተችሏል። በአካባቢው የህዝብ ተቃውሞ እንዳይቀሰቀስ ተጨማሪ ኃይል እንዲገባ መደረጉም ታውቋል። የተገደሉት አርሶ አደር አስክሬን በሆስፒታል የሚገኝ ሲሆን ቤተሰብ እንዲሰጠው ቢጠይቅም መከልከሉን በመረጃው ላይ ተመልክቷል። ይህ በእንዲህ እንዳለም ሻሸመኔ አቅራቢያ ግጭት መቀስቀሱን የደረሰን መረጃ አመልክቷል። ልዩ ስሙ መልካ ኦዳ በተባለ አካባቢ የተቀሰቀሰው ግጭት መንስኤው ምን እንደሆነ ባይታወቅም ከትላንት ጀምሮ በነዋሪው ዘንድ ከፍተኛ ስጋት መፈጠሩን ለማወቅ ተችሏል። በኦሮሚያና ሶማሌ ክልል በተፈጠረው ግጭት ከ14,000 በላይ ህጻናት ከቤተሰቦቻቸው መለያየታቸውን ዩኒሴፍ አስታወቀ። በሁለቱ ክልሎች በተፈጠረ ግጭት ከመኖሪያ ቀያቸው የተፈናቀሉት ደግሞ ከ84,000 በላይ ህጻናት መሆናቸውን የተባበሩት መንግስታት የህጻናት መርጃ ድርጅት ይፋ አድርጓል። ምን አላቸው ስማቸው ዝርዝሩን አዘጋጅቶታል። በኦሮሚያና ሶማሌ ክልሎች አዋሳኝ አካባቢዎች ያለው ግጭት ካለፈው ታህሳስ ወዲህ ለመገመት የሚያስቸግር ቀውስ መፍጠሩን የዩኒሴፍ ሪፖርት ያመለክታል። እንደ ዩኒሴፍ ገለጻ በግጭቱ በተለይ ህጻናትና እናቶች በከፍተኛ ሁኔታ እየተጎዱ ናቸው። በሶማሌና ኦሮሚያ አዋሳኝ ስፍራዎች ባለው ግጭት የተነሳ 14,000 ህጻናት ሳይወዱ በግድ ከሚወዷቸው ቤተሰቦቻቸው ጋር ተለያይተዋል። ከመኖሪያ ቀያቸው የተፈናቀሉት ደግሞ ከ84,000 በላይ ናቸው። እነዚሁም በመጀመሪያ ደረጃ ትምህርት ላይ መሆን የሚገባቸውና ይኸው መብታቸው የተነፈጋቸው ናቸው ብሏል ዩኒሴፍ በሪፖርቱ። ከአምስት ዓመት በታች የሆናቸው 120,000 ህጻናትና 20,000 የሚሆኑ ነፍሰ ጥሮች የሚያጠቡትን ጨምሮ በምግብ እጥረት እየተሰቃዩ መሆናቸውም ነው የተገለጸው። እናም በአንደኛ ደረጃ ትምህርት ተማሪዎችን ለማስገባት ዩኒሴፍ 2.9 ሚሊዮን ዶላር ያስፈልገኛል ሲልም አስታውቋል። ለክትባት፣ ለድንገተኛ ህመም መድኃኒትና ለሌሎች አስፈላጊ የጤና ቁሶች ደግሞ ተጨማሪ ሌላ 2.9 ሚሊዮን ዶላር አስፈላጊ መሆኑንም ገልጿል። በኢትዮጵያ ካለፉት 2 ዓመታት ወዲህ በተነሳው ህዝባዊ ተቃውሞ ሳቢያ አገዛዙ የኃይል እርምጃ በመውሰዱ የህፃናት ሰቆቃ እየጨመረ መምጣቱንም ዩኒሴፍ አስታውቋል። በማዕከላዊ የማሰቃያ እስር ቤት ከፍተኛ ስቃይ የደረሰበት ወጣት በፍርድ ቤት ጉዳቱን እንዳያሳይ ተከለከለ። ወጣት ፈዲሳ ጉዳ በማዕከላዊ እስር ቤት ከፍተኛ ሰቆቃ የተፈጸመበት አቶ ኃይለማርያም ደሳለኝ ማዕከላዊን በተመለከተ አነጋጋሪ የሆነ መግለጫ በሰጡበት በዚሁ ሰሞን ነው። ዳኞች ፈዲሳን ጉዳቱን እንዳያሳይ ከከለከሉት በኋላ የደበደቡህን ከሰሳቸው ማለታቸው ተገልጿል። የዚህን ዝርዝር መሳይ መኮንን ይዞታል። ወጣት ፈዲስ ጉታ የታሰረው ከወለጋ ነው። የተከሰሰው ደግሞ በኦነግ ስም ሲሆን የሽብር ተግባር ለመፈጸም በማቀድና በማሴር በሚል ነው። የተከሰሰበት ወንጀል እስከ 15 ዓመት የሚያስቀጣ ነው። የፍርድ ቤት የየዕለት ቀጠሮችን እየተከታተሉ መረጃ የሚያስተላልፉ አክቲቪስቶች ዛሬም በፈዲስ ጉታ ቀጠሮ ላይ ተገኝተው ያዩትን የሰሙትን አሰራጭተዋል። ወጣት ፈዲስ ከፍተኛ ስቃይ ላይ ነው። ማዕከላዊ የገባው በቅርቡ ሲሆን የሚደርስበት ሰቆቃ በየዕለቱ በፍርድ ቤት ከሚሰማው የታሳሪዎች ስቃይ ጋር ተመሳሳይ ነው። በማዕከላዊ የደረሰበትን ሰቆቃ ልብሱን በማውለቅ ማሳየት ፈልጎ ነበረ። ይህን ጥያቄ ዳኛው አልተቀበሉትም። ሰቆቃውን የፈጸሙትን ሰዎች በስም በመዘርዘር ለመጥቀስ ጠይቆም ነበረ። ዳኛው ይህንንም ከልክለዋል። የደበደቡህን ክሰሳቸው ብለዋል ዳኛው። ወጣት ፈዲስ የቀረበበት ክስ ተነቦ
የዛሬው ችሎት ተጠናቋል። በቅርቡም አንድ በማከላዊ ሰቆቃ የተፈጸመበት ኢትዮጵያዊ ራቁት ገላውን ያሳየ በኤሌክትሪክ ሽቦም የተተለተለ ሰውነቱን ያመለከተ የፍትህ ያለ ጩኸቱን ሲያሰማ በፍርድ ቤት የነበረው ታዳሚ ሁሉ በለቅሶና እሪታ ስሜቱን መቆጣጠር እንዳቃተው መዘገባችን ይታወሳል። ከጎንደር የታሰረችው ወጣት ንግስት ይርጋ በህዋት መርማሪዎች በጉጠት የተነቀሉትን ጥፍሮቿን ለፍርድ ቤት ለማሳየት ፈልጋ መከልከሏም የሚታወስ ነው። በደረሰበት ድብደባና ሰቆቃ ምክንያት የተኮላሸውን ብልቱን እያሳየም የኢትዮጵያ ህዝብ ይፍረደኝ ያለው አበበ ካሴም በዚህ አጋጣሚ የሚነሳ ነው። ከሻሸመኔ የታሰረችው ሸጊቱም መሬት ለመሬት ጸጉሯ እየተጎተተ ከተደበደበች በኋላ ጆሮዋ ደምቶ መስማት እንደተሳናት የተሰማው በቅርቡ ነው። በማዕከላዊ እየተፈጸመ ያለው ሰቆቃ በህይወት ባሉ ምስክሮች የተጠናቀረ ማስረጃ ቀርቦበት የህወሓትን አገዛዝ በዓለም አቀፍ ፍርድ ቤት ለመክሰስ እንደሚቻል የህግ ባለሙያዎች ይናገራሉ። ባለፈው ረቡዕ ጋዜጣዊ መግለጫ የሰጡት አቶ ኃይለማርያም ደሳለኝ ስለ ማዕከላዊ የተናገሩት ብዙዎችን አስቆጥቷል። በየስውር እስር ቤቱ እየተፈጸመ ያለውን የኢትዮጵያን ሰቆቃ ለማስቆም ርብርብ እንዲደረግም በመጠየቅ ላይ ነው። አሁን አዲስ አበባ ላይ ማዕከላዊ ተብሎ የሚታወቅ ማቆያ እስር ቤት አለ። ይሄ ምርመራ እስር ቤት በደርግ ጊዜ በርካታ ሰዎች ስቃይ ያዩበት እስር ቤት ነው። ብዙ የሰብአዊ መብት ጥሰቶች የተካሄዱበት እስር ቤት ነው። በህብረተሰቡ ውስጥ ይሄ ማዕከላዊ የሚባለው ሲነሳ ያ ስቃይ ነው የሚነሳው። በሌላ በኩል በቃሊቲ እስር ቤት የሚገኘው የቢላል ሬዲዮ ጋዜጠኛ ካሊድ መሐመድ በደህንነቶች ከፍተኛ ድብደባ እንደተፈጸመበት ታውቋል። የእስር ቤቱን ዩኒፎርም አለበስክም ተብሎ የተደበደበው ጋዜጠኛ ካሊድ ከባድ ጉዳት እንደደረሰበትም ተገልጿል። በዓል የፊታችን ነው ይከበራል። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮም የገና በዓል ልዩ ዝግጅቱን አጠናቆ እናንተን በመጠባበቅ ላይ ይገኛል። እሁድ ይጠብቁን የገና በዓልን በእሳት። በመጨረሻም ኡጋንዳ ለፕሬዝዳንትነት በሚወዳደሩ እጩዎች ላይ የጣለችውን የእድሜ ገደብ አነሳች። እርምጃው ፕሬዝዳንት ዮሪ ሙሴቪኒ እድሜያቸው ለተጨማሪ ፕሬዝዳንታዊ ውድድር አለመፍቀዱን ተከትሎ የተነሳ እንደሆነም ታውቋል። የዩጋንዳ ፓርላማ በኡጋንዳ ሕገ መንግስት ላይ የተቀመጠውን የእድሜ ጣሪያ ያነሳው 317 ለ97 በሆነ የድምፅ ብልጫ እንደሆነም አልጀዚራ በዘገባው አትቷል። ተጨማሪ ያለን ብርታይት ግርማይ። እንደ አውሮፓውያኑ አቆጣጠር በ1995 የታወጀው የዩጋንዳ ሕገ መንግስት እድሜው 35 ያልደረሰና ከ75 ያለፈ የዩጋንዳ ፕሬዝዳንት እንዳይሆን ይከለክላል። ሕገ መንግስቱ ሲወጣ የ50 ዓመት ጎልማሳ የነበሩትና ያኔም የሀገሪቱ መሪ የነበሩት ዮሪ ሙሴቪኒ ዛሬ ላይ የ73 ዓመት እድሜ ባለጸጋ ናቸው። በሕገ መንግስቱ መሰረትም ከዚህ በኋላ ሙሴቪኒ በስልጣን ላይ መቆየት የሚችሉት ለሁለት ዓመታት ብቻ በመሆኑ ሕገ መንግስቱ ለፕሬዝዳንትነት እንዳይወዳደሩ ገድቧቸዋል። በዚህ ሳቢያ በሕገ መንግስቱ የተቀመጠውን የእድሜ ጣሪያ በማንሳት ለዳግም የምርጫ ውድድር ራሳቸውን ያዘጋጁት ሙሴቪኒ እቅዳቸው ተሳክቶ የፕሬዝዳንታዊ ምርጫ ተወዳዳሪ የእድሜ ገደብ ጉዳይ በፓርላማው እንዲነሳ ተደርጓል። ፓርላማው 317 ለ97 በሆነ ድጋፍ ያሳለፈውን ውሳኔ በፊርማቸው ያጸደቁት ሙሴቪኒ ፓርላማውን አመስግነዋል። እንደ አውሮፓውያኑ አቆጣጠር በ1986 በትጥቅ ትግል በመምራት መንግስታዊ ስልጣን የያዙት ሙሴቪኒ በመሪነት ወንበር ላይ ከተቀመጡ 32 ዓመታትን አስቆጥረዋል። ተመልካቾቻችን ለሰዓቱ የነበሩ ዜናዎች እነኚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩክ ይባስ ነበርኩኝ። ጤና ይስጥልኝ።